መጨረሻ የቡድን አባላት ስብስባቸውን ይፋ አድርገዋል። አሰልጣኙ ቀድሞ ከጠሯቸው 28 ተጫዋቾች 5ቱን በመቀነስ 23 ተጫዋቾችን ዛሬ ረፋር ላይ ይፋ አድርገዋል። በዚህ መሰረት ግብ ጠባቂው ሰይድ ሀብታሙ፣ ተከላካዩ ብርሃኑ በቀለ፣ አማካኞቹ ቢኒያም በላይና ወንድማገኝ ኃይሉ እንዲሁም አጥቂው ሀብታሙ ታደሰ ከቡድኑ መቀነሳቸው ታውቋል። አሰልጣኙ በቀጣይ 23 ተጫዋቾችን ይዘው በመጪው አርብ የአፍሪካ ዋንጫ የመጀመሪያ የማጣሪያ ጨዋታቸውን ለማድረግ ወደ ማላዊ እንደሚያቀኑ ታውቋል። እስከዚያ ድረስ ግን የሶስት ቀናት የልምምድ ጊዜ ይኖራቸዋል ተብሏል። በዓለም አትሌቲክስ ሻምፒዮና ላይ ወጥ ውጤት ለማስመዝገብ የስልጠና መንገዱን ማሻሻል እንደሚገባ ተገለጸ። በቀሪዎቹ ጊዜያት ጥንቃቄ የታከለበት ዝግጅት ማድረግ የተሻለ ውጤት ለማስመዝገብ ያስችላልም ተብሏል። እድሪስ አህመድ ዝርዝር ዘገባ አለው። My journey began in Oregon. ከ18ኛው የዓለም አትሌቲክስ ሻምፒዮና መጀመር በፊት ያሉ ጥቂት ሳምንታት ሀገራት ወደ ስፍራው የሚልኳቸውን አትሌቶች ለመምረጥ ለአንድ አትሌትም የአትሌትነት ሕይወቱ ትልቁ ግብ በኦሎምፒክና በዓለም ሻምፒዮና የስኬት ታሪክ ማስመዝገብ ነውና አትሌቶችም በየዘርፉ የሚያደርጉትን ዝግጅት ዝቅተኛውን የመሳተፊያ መስፈርት ለማሟላት የሚያደርጉትን ጥረት አጠናክረው ቀጥለዋል። It's 20 yards, 25 yards, soaring away from the rest of the field and the others are sprinting too. የኢትዮጵያ አትሌቲክስ ቡድንም የሻምፒዮናው ታሪኩ ከተሳትፎ የተሻገረ በውጤታማነት የሚጠቀስ ነውና የኦሪገኑ ቆይታው በጉጉት ይጠበቃል። በኢትዮጵያ የዓለም ሻምፒዮናው የተሳትፎ ታሪክ የሄልሲንኪን አይነት በልዩነት የሚነሱ እንደ ደቡብ ኮሪያ፣ ዴጉ ደግሞ ውጤት ፊቱን ያዞረባቸው አጋጣሚዎች አሉ። በጊዜ ሂደት ነጥረው የሚወጡና በስኬት ምሳሌ የሚሆኑ አትሌቶች በጉዳትና በዕድሜ ከውድድር የሚርቁባቸው አጋጣሚዎች ደግሞ ወጥነት ለጎደለው ውጤት መመዝገብ አንድ ምክንያት ሆኗል። ከስልጠና መንገዱ ጋር ስልጠናዎቻችን ምን ይመስላሉ ብሎ መፈተሽ ይጠይቃል። ትውልድ የሚተካው በትውልድ ነው። ምንጊዜም ቢሆን ያው በዓለም ደረጃ ቁንጮ የሆነው መከተል ላይ የሁላችንም ባህልም ባህሪም ነው። ልክ ነው። እነዛ ውጤታማ የሆኑ ሰዎች መከበር አለባቸው፣ ተገቢውን ቦታ መስጠት አለባቸው። እነሱን የሚተካ ላይ ግን የምንሰራቸው ስራዎች ደግሞ የስልጠና ሳይንሱ አንድ አይነት ቢሆንም አሰልጣኞች የአሰልጣኞች ፊሎሶፊና የአሰልጣኞች የአሰለጣጠን ሂደት የተለያየ። ስለዚህ ስልጠናው ተከፋፍሏል፣ የተለያየ ተበታትኖ ነው ያለው። ታለንቱም እያለ አቅሙም እያለ ተመጣጣኝ ችሎታ ተመጣጣኝ አቅም ያላቸውም እያሉ የዛን አይነት ችግር የዛን አይነት ክፍተት ሊፈጠር ይችላል። እነዛን አይነት ክፍተቶች ሰፋ ባሉ የማሻሻያ ስራዎች ተመሳሳይ ስታንዳርድ ያላቸው ልጆች ተመሳሳይ የሆነ ስልጠና ሊሰጥባቸው የሚችልበት የአሰራር ሂደት ወይም ደግሞ አብረው ሊሰሩ የሚችሉባቸው ኢንቫይሮንመንቶች የሚመቻችበት ሁኔታ ነው። በቀደሙት ጊዜያት ሁሉም አትሌት በአንድ ተሰባስቦ የሚሰራበት የብሔራዊ ቡድን ስብስብ አሁን ወደ የግል ስልጠናዎች ቢቀየርም ይህንንም መንገድ በተመጋጋቢ ስልጠና ወደ ውጤት መቀየር ይቻላል ብለዋል አሰልጣኞቹ። ምንም እንኳን የሻምፒዮናው መካሄጃ እየቀረበ ቢሆንም በቀሪዎቹ ጊዜያት ጥንቃቄ በታከለበት ዝግጅት መንገዱን ያማረ ማድረግ ይቻላል የሚል መልእክትም ተላልፏል። የዓለም ሻምፒዮና ላይ እኔ ጥሩ ውጤት እናመጣለን፣ ጥሩ ተፎካካሪ እንሆናለን ብዬ አስባለሁ። የልጆቹን ስነ ልቦናና የዝግጅታቸውን ሂደት በጠበቀ መንገድ ስልጠናቸው ተጠብቆላቸው ከሄደ እኔ ብሔራዊ ቡድን አሰልጣኝ ላይ አንደኛ ተብዬ ተመርጫለሁና ሁሉም በእኔ ስልጠና እንደገና ይግቡ ብሎ አዲስ ስልጠና ውስጥ ካስገባቸው ግን ምንም ውጤት አናመጣም። ሁሉም ርቀት ላይ ልጆች አሉ፣ በሁሉም ኢቨንት ላይ ልጆች አሉ። በጣም አንጸባራቂ የሆነ ውጤት ያሳዩ ልጆች አሉ። እንደ ሀገር ሁሉም ሰው ተባብሮ ርብርብ አድርጎ የተሻለ ውጤት እንዲያመጣ ከተሰራ ኢትዮጵያ ቀደምት ከነበራት ውጤት ያልተናነሰ ጥሩ ውጤት ስሟን ሊያስጠራ የሚችል ስሟን በነበረበት የክብር ቦታ ላይ ሊያቆይ የሚችል ጥሩ ውጤት ይመጣል የሚል ሙሉ እምነት አለ። ሀገራት የአስሩ ቀናት ቆይታቸውን ውጤታማ ለማድረግና በአሸናፊነት ለመጠራት በሐምሌ ወር አሜሪካ ኢዩጂን ይገኛሉ።
የዓለም አትሌቲክስ የኮንቲኔንታል የዙር ውድድር ዛሬ አምስተኛ ከተማ በሆነችው ኦስትራቫ ቼክ ሪፐብሊክ እየተከናወነ ይገኛል። በዚህ ውድድር በርካታ ኢትዮጵያን አትሌቶች እየተሳተፉም ናቸው። የሴቶች 1500 ሜትር ውድድር ሲከናወን ኢትዮጵያን አትሌቶች ተከታትለው በመግባት አሸንፈዋል። ድርቤ ወልተጂ፣ አያል ዳኛቸውና ነጻነት ደስታ ከአንደኛ እስከ ሶስተኛ ወጥተዋል። በ800 ሜትር ወንዶች ቶሎሳ ሁለተኛ ደረጃን ይዞ አጠናቋል። የኦሎምፒክና የዓለም ሻምፒዮና የብር ሜዳሊያ ባለቤቱ ለሜቻ ግርማ በቀጥ በ3000 ሜትር የሚወዳደር ይሆናል። ሌሎች 3 ኢትዮጵያን አትሌቶችም በርቀቱ እንደሚሳተፉ ታውቋል። በአፍሪካ የክለቦች ሻምፒዮና በመሳተፍ የሶስተኛነት ደረጃን ያገኘው የኢትዮጵያ ንግድ ባንክ የጠረጴዛ ቴኒስ ቡድን አቀባበል ተደርጎለታል። በናይጄሪያ ሌጎስ ይካሄድ በነበረው በዚህ ውድድር ኢትዮጵያን የወከለው የኢትዮጵያ ንግድ ባንክ የሴቶች ጠረጴዛ ቴኒስ ቡድን ሜዳሊያ በማግኘት ሶስተኛ ደረጃን ይዞ ተመልሷል። ቡድኑ በስፖርቱ በአፍሪካ መድረክ የተሻለ ታሪክ ካላቸው ክለቦች ጋር ተፎካክሮ ነው ይህን ውጤት ያስመዘግበው። የኢትዮጵያ ንግድ ባንክ ጠረጴዛ ቴኒስ ቡድን ከዚህ ቀደም 2 ጊዜ በመድረኩ የተሳተፈ ሲሆን አምስተኛና አራተኛ ደረጃን ይዞ ማጠናቀቁ ይታወሳል። ውድድሩ ኢትዮጵያ በዚህ ስፖርት የበለጠ መስራት እንደምትችል ያሳየ መሆኑ ተመላክቷል። እንግዲህ በሁሉም ውጤት የተሻለ ደረጃ ላይ እየደረሰ ማህበሩንም ባንኩንም እንደዚሁም ደግሞ አገርንም የሚያስጠራ የጠረጴዛ ቴኒስ ቡድን ስላለን እንደ ንግድ ባንክ እንኮራባቸዋለን ለማለት እወዳለሁ። ላስመዘገባችሁት ውጤትም እንግዲህ የጠረጴዛ ቴኒስ በተለይ በምዕራቡ አፍሪካ፣ በሰሜን አፍሪካ እና በደቡብ አፍሪካ በጣም ጠንካራ የሚባሉ ቡድኖች ያሉት ተፎካካሪ ቡድን የተፎካካሪ ስፖርት አይነት ነው። በምስራቅ አፍሪካ ብዙ የተለመደ የስፖርት አይነት አይደለም። ነገር ግን ኢትዮጵያ ውስጥ ሁሉም ስፖርቶች ከተሰራባቸው ውጤት የሚገኝባቸው መሆኑን ማሳያ አድርገን የምንጠራው የጠረጴዛ ቴኒስ ቡድን አለን ማለት ነው።